ነገ ላልኖር እችላለሁ፣ ግን ጥሩ መሆን ግን በጣም አሪፍ ነው። እና ያይዲ ያይዞ ወርቱት በእናታችሁ በጣም ግን እኔ ስትረስ ነው ማለት በጣም ኦቨር የሆነ ስትረስ መድኃኒት የሌለው ማለት ራስን በራስ ልታክም የምትችለው እንጂ መድኃኒት የሌለው ምንም ነገር በስትረስ ውስጥ ራስን ምንም መድኃኒት ገዝተን ልትተርፍበት የምትችልበት ምንም ነገር የለም። የሚመጣውን ትውልድ የማታ ሙዚቀኛ እንዲሆን አልፈልግም። እኔ ልክሸፍ፣ እኔ ልውደቅ፣ ችግር የለውም። ሳስበውም ዋጋ ቢስ ነው ማለት ዋጋ የለውም፣ በረከትን ያሳጣል። ከዛ ባለፈ የሚጸጽተኝ መጠጣቴ ሴፍ በጣም አልኮኒስቱኝ ነበረ። ለምሳሌ ስቱዲዮ አምሽተ 9 ሰዓት 10 ሰዓት ስትወጣ ቁጭ ትላለህ የሆነ ቦታ ገብተ ምናምን እና እሱ ዘመን የተረገመ ዘመን ነው። እኔ ግን በጎ አይደለሁም። አሁን እውነቴን ነው የምልህ፣ በጎ ያልሆንኩባቸው ብዙ የህይወት መንገዶችን አልፌያለሁ። እና በቃ መታመም ጀመርኩ። ስትረስ ያዝኝ፣ ጨነቀኝና ልድን የምችለው እሱ ጋር ሲሄድ እንደሆነ ገብቶኝ ወደዛ እየሄድኩ ነው የታመምኩት። መሀል መንገድ ላይ ያው አንዳንዴ ሞር በጣም ወደ አለማዊ መንገድ ስትሄድ የተደረገልን ረስተ አንተ እንዳደረግከው እየቆጠርክ ብዙ አመታቶችን ትቆጥራል። እና እሱ ነገር ትንሽ እኔን ይረብሸኝ ነበረ ምናምን። ከዛ ታመምኩ፣ በቃ ኢሚዲየትሊ ታመምኩ። የአእምሮ ህመም ያዘኝ፣ ስትረስ ያዘኝ። ጓደኞቼ ሁሉም ያውቃሉ። ለምሳሌ ቡጥሽ ጓደኛ በደንብ ያውቃል። ከቤት አልወጣም፣ ስራ አልሰራም። አሁን ያው አንድ አመት ዲፕሬሽን ነገር ነው። አንድ አመት ዲፕሬሽን የምገባበት ዋነኛው ምክንያት የኔ ጥፋቶች እንዲህ ብዬ የምቆጥራቸው ብዙ ጥፋቶች አሳልፌያለሁ። ለሰው ማድረግ የማይጠበቅብኝን አድርጌያለሁ። ምቀኝነት ሊሆን ይችላል፣ ሰው ላይ ሳላስብ ተንኮል መስራት ሊሆን ይችላል፣ ወይ የሰውን እንጀራ መዝጋት ሊሆን ይችላል። እነዚህ ነገሮች እኔ ስትረስ ውስጥ በጣም ጨመሩብኝ። የኢትዮጵያ ሙዚቃ እንደማይከፍል ታውቃለህ። የኢትዮጵያ ሙዚቃ ከመደነቅ ከመወደድ ውጪ አሁን ቅድም እንደተናገርከው ከመግባቴ በፊት ከ138 ሚሊዮን ቪው ከማለት ውጪ ምንም የለኝም። ምንም የሌለን ሰዎች ነን። ምንም በቃ ሙዚቃ እንዲህ መሰለህ፣ 1 ሚሊዮን ብር ሙዚቃ እሸጣለሁ፣ ሽጬ ማቃለሁ። 1 ሚሊዮን ብሩን ግን ለአቀናባሪ፣ ለሙዚቃ፣ ለምን ምን ብለህ ትጨርሰዋል። እና ደግሞ አልኮን ራስን ሳትሆን ብዙ ነገር ታደርጋለህ በአልኮን ውስጥ። አልኮን አንተ አይደለህም። ከሰው ጋር ልትነጋገር ትችላለህ። እንዲህ ማን ያሪ ነጉ ብለህ ከራስህ ጋር ትደባደባለህ። እንዲህ የሆነ ሰው እየተናገረ ወይ የሆነ ሰው እያስቀየመ ችለህ መቀመጡን ትተወዋለህ። አሁን አንተ የህዝብ ነህ። የህዝብ ስትሆን ፈቅደለታል የፈለገውን እንዲልህ። እሱን ማለቱ አልኮን ያበሳጭህና እንድትጣል ያደርጋል። በቃ አይቼዋለሁ፣ ተጎድቼ ምናምን አይቼዋለሁ። ጉዳቴ ለሞት ያለ መሆኑ ጠቀመኝ እንጂ መሞትን እያወቅ መኖር መልካም ነው ማለት እኔ የዘላለም ህይወቴ ያሳስበኝ ነበር ማለት ነው። እግዚአብሔር ይቅር ባይለኝ በዛ መንገድ ውስጥ ባልፍ ኖሮ የዘላለም ህይወቴ ምን እንደሚሆን አሰብኩትና። ድምፃዊ ያሬድ ነጉ ክፉኛ ተጨንቋል። መፍትሄው ግን አንድ ነው። እሱም የነተፈራ ነጋሽ የነጥበቡ ወርቅዬ መንገድ መከተል ነው። እነዚህ ታዋቂ ዘፋኞች ሞኝ ስለሆኑ አይደለም ዘፈን አቁመው ጌታን የተቀበሉት። ድምፃዊ ያሬድ ብዙ ኃጢአቶችን እንደሰራ ይናገራል። በዚህም ምክንያት ይጸጸታል። የወንጀለኝነት ስሜት እየተሰማው በድብርት በጭንቀትና በስቃይ የተሞላ ህይወት እየገፋ ይገኛል። ዘወትር ሕሊናው እየከሰሰው እየተሰቃየ ይገኛል። ሰይጣን የሰውን ልጅ ለማጥመድ የሚጠቀመው አይነተኛ መሳሪያ ዘፈን ነው። ዘፋኝ መንግስተ ሰማይ የማይወርስበት አንዱ ምክንያት ይህ ነው። ዘፈን ያላቆመ ሰው ከሰይጣን ሊፋታ አይችልም። ዘፈን፣ ጭፈራ፣ ዝሙት፣ አደንዛዥ እጽ የተያዙ ነገሮች ናቸው። ዘፈን አቁሞ ጌታን ያልተቀበለ ሰው በቢሊየን የሚቆጠር መልካም ስራ ቢሰራም መንግስተ ሰማይ አይወርስም። ከሰይጣን ግዛት ነፃ ሊወጣም አይችልም።
بمهنوم دستا سلامنا كاتا ايتاسب كزيو لو ابسات غلاغلو زلاكي دستانا سلام لما غنيت كفلغا دمصاي يارد زفنا قومو ود جيتا يسوس كريستوس ممطات علمبت نلالن سنه تكتاتلاچون تباركو ملكام كيس. Please like and subscribe and click the bell icon to get new video updates.